سلام دينا فكر بركة تمنين الله تشوف ودبيت سوو تشاتشن بيا الله تشوف بثيالهم كفل هلو ندامن قوياتشون زاري هنجدي بتالي دقمو تبياتشن اني تملكة مني جيون انو مني يتفت ارانو يميلون ارسا قد دايزن عند اني بقلي تنبيتاوي ممسلين عند مزحافن اقارا تشوالو دبيت سوو تشاتشن انجدي ايهن مزحاف يانا بباتشو سووش كالاتشو انجدي عراتون فوليوم بتالي يانا بباتشو سووش كالاتشو مسكرنتاتشو مستاتيشل اللاتشو ازي مزحاف لاي تزفو تبياتشن انجمرو عالم لاي ያልተደረጉ ነገሮች አሉ ለማለት አንደፍርም ማለት ነው በጣም የሚገርም መጽሐፍ ነው ያው መጽሐፉንም እናንተም ታቆታላችሁ ኢትዮጵያውያን ግን የራሳችን የሆኑ ነገሮችን ማጣጣል ስለምንወድ እናልባትም አብዛኞቻችን ከተረተረት ቆጥረናው ሊሆን ይችላል ግን ትልቅ እጅግ በጣም ትልቅ የማንቀደው ሊሆነ መጽሐፍ ነው ይሄ መጽሐፍና ሰሞኑን ደግሞ ጠቅላይ ሚኒስትሩ ምንድነው ያሉ የነበሩት ሙስሊምና ክርስቲያንን በተመለከተ ሙስሊሙም አዛን ሲል ክርስቲያኑም ሲቀድስ ከተማችን ሀገራችን ችን እየተረበሸ ነው ታማሚዎችም መተኛት ማረፍ አልቻሉም ከውጭ የሚመጡ ቱሪስቶችም ይሄንን ጫጫታ ይሄንን ሁከት አልፈለጉትም ብለው በጣም እዚህ ላይ ተኩረት አድርገው ሲናገሩ ነበር ማለት ነው ኦፊሻሊ ወጣው ይሄንን ነገር እንደውም ለሚቀጥለውም ትውልድ አስቡ እና በደንብ ልጆቻችሁን እንዴት አድርጋችሁ ማሳደግ እንዴት አድርጋችሁ ማኖር እንዳለባችሁ አስቡ ያሉ ነበር ገሚሱ ታዲያ በሳቸው ንግግር ስር ያየሁትን ኮመንት ደግሞ በጣም አስገርሞኛል አዎ ልክ ናቸው ከተማችን በጣም በቤተክርስቲያንና መስጊድ ስብከት ወይም ቅዳሴ ወይ ደግሞ አዛን በማለት ታውቋል የሚሉ አሉ። ገሚሱ ደግሞ እኛን የቸገረን መሳደድ ነው በጠራራ ጸሃይ መገደል ነው በቀደምነት አለብ ብላችሁ ከሆነ ሚዲያ ላይ ሲዘዋወር ያያችሁት ቤተክርስቲያን ላይ አጎንብሶ ተሳልሞ ሲጸልይ የነበረ ልጅ ነው በጥይት ተደብድቦ የሞተው። እንግዲህ እነዚህ ነገሮችን የሚያነሱ በርካቶች አሉ። እኛን የቸገረን ወጥቶ መግባት ነው እኛን የቸገረን የኑሮ ውድነት ነው የቤት ኪራይ ከደሞዛችን በላይ ሆነው ነው ብዙ ነገሮች ተነስተዋል በሳቸው ንግግር ስር ማለት ነው። እናንተስ ምን ተላላችሁ በዚህ ጉዳይ መቼስ ማህበራዊ ሚዲያ ላይ ይሄንን ንግግር በደንብ ቫይራል ወጥቶ ብዙዎች ሲቀባበሉት ስለነበረ ሳታዩት አትቀሩምና አሁን ደግሞ የማካፈላችሁ መረጃ በጣም የሚገርም ነው። ምን አይነት ሃይማኖትን ለማጥፋት የሚደረጉ ነገሮች የኡነትም ግን እቺ ሀገር የቸገራት አዛን የሚለው የመስጊድ ድምጽና የቅዳሴ የቤተክርስቲያን የቅዳሴ ድምጽ ነው ወይ የኡነትም እቺን ሀገር እየረበሻት ያለው ህዝቡን አላስኖር ያለው ታማሚን ተኝቶ ህመሙን ማስተማም ያልቻለው ቱሪስቶችስ ወደዚህ ሀገር መግባት ያልቻሉት የምርም በቤተክርስቲያንና በመስጊድ ጩኸት በቤተክርስቲያን ጩኸት ነው ወይ የምርም ቱሪስት መስህብነቷን ያጣችሁች ሀገር የሚለውን እንግዲህ መልሱን ለእናንተ ትቻለሁኝ እኔ ታዘብኩት እና ያጋራዋችሁ ግን ደግሞ አሁን በጣም መሬት ያዘ የሚገርም መረጃ ነው እማጋራችሁ። ቤተሰባችንን ያልተቀላቀላችሁ አድማጭ ተመልካቾቻችን ሰብስክራይብ በማድረግ የዶላር ምልክት በመጫን ይህን ቤተሰብ ተቀላቀሉ ስንል ባክብሮት ጋብዘናችኋል። እንደተለመደው በከበረ ስጦታችሁ በላይክ በኮመንት እና በሼር እስከመጨረሻው አብራችሁን ትቆዩ ዘንድ በቤተሰብ ፍቅር እንጠይቃችኋለን። ውድ ቤተሰቦቻችን መረጃውን ከአክሱም ቲዩብ ኒሮማን ጸጋ ያደርሳችኋለሁ። ወደ መረጃው አለፍን። ቀጥል አሉት የዓለም የኪነ ጥበብ ዘርፍን ወክሎ የመጣውን አመራር አመሰግናለሁ ክብር ለልዑላችን ይሁንላለሁ ቀደም ሲል ይህን ሚስጥርኛም ዘግተን የደረስንበት ብለውናል። የዚህ ሃይማኖታዊ ፍልስፍና ሚስጥር ተዘግቶ የተደረሰበት በመካከለኛው ዘመን ማብቂያ አካባቢ እንደሆነ ክቡርነቱ ጠቁመውናል። እንዴት ነው በዚያ ዘመን የአንዳምን ስልጣኔ አደገኝነቱ ሊደረስበት የቻለው? ቀደምት አባላት አደገኝነቱን የተረዱት በዚያ ዘመን ከነበረ ደግሞ ያ ማለት ብዙ ምዕተ ዓመታት አልፈዋል ማለት ነው። ይህን ሃይማኖትና ስርዓትን ለማፍረክረክም ሆነ ከምድረ ገጽ ለማጥፋት በቂ የሆኑ ረጅም ምዕተ ዓመታት ነበሩ። ስለዚህ አደገኛ ፍልስፍና መሆኑን ከደረሳችሁበት በዚያ በእነዚህ ምዕተ ዓመታትስ ምን አይነት ተግባራዊ እርምጃ ወሰዳችሁ? በእርግጥም ስለ አደገኝነቱ የተረዳችሁት በዚያ ዘመን ከነበረ ከዚያ ጊዜ ጀምሮ ማፍረክረክና ማውደም ይቻል ነበረ። የፖለቲካ ርዕዮቱንም የተመቸ ነበር። ምናልባትም በፖለቲካዊ መንገድ ማፍረክረክ ሳይቻል ቀርቶ ቢሆን ብለን ብናስብ እንኳን ጉዳዩ ከሃይማኖት ጋር የተያዘ እስከሆነ ድረስ ሌሎች ሃይማኖቶች ወደ አገሪቱ እያስገቡና ማስፋፋት፣ ተዋህዶን መጫን፣ በሂደትም ማጥፋት የሚያስችሉ እጅግ ሰፊ ጊዜያቶች ነበሩ። በቀላሉ መግባት የሚችሉና ከቀኝ ግዛቱ ዘመን ጀምሮ በአጎራባች አፍሪካ ሀገራት ያስገባኋቸው ሃይማኖቶችም አሉ። እንደ ፕሮቴስታንት፣ እንደ ካቶሊክ፣ እንደ ወዘተ ያሉ። እንዴት በዚያ መንገድ ተሄዶ ማፍረክረክ እየተቻለ ያ ሳይደረግ ቀረ? እነዚያ ረጅም ምዕተ ዓመታት ያ መሆን እየቻለ እንዴት በዚህ ወቅት ለማፍረስና ለማፍረክረክ ተነሳን? ከዚህ ቀደም ማጥፋት እየተቻለ ለምን ዛሬ ላይ ታሰበ? ጊዜው አሁን ሆኖ ወይስ እስከ ዛሬ ተሞክሮ ሳይሳካ ቀርቶ የሚል የኔ ጥያቄ ብቻ ሊሆን የማይችል ጥያቄ ነውና ያለኝ ይህ ጉዳይ ለቤቱ ግልጽ ቢደረግ ጥሩ ይመስለኛል። ምክንያቱም
ያልተቻለባቸው ምክንያቶች ከነበሩ በቀጣይ በመናደርገው የጋራ ዘመቻችን እነዚያን ክፍተቶች ደፍኖ ለመዝመት ያግዘናል በያስባለው ስለዚህ ሁኔታውን በሚገባን መንገድ ቢያብራሩልን እላለሁ አመሰግናለሁ ይህን በመጠየቅ ሳላደንቅ አላልፈም እጅግ ጥሩ ጥያቄና ሳይጠየቅ በሰፊው ማብራራት የነበረብኝ ነገር ግን ነካክቼ ተውኩትን ጥያቄ ነው ያነሳው ስለዚህ ላመሰግን ፈልጋለሁ ቀደም ሲል እንዳልኩት በእኛ በኩል ወይም በቀድሞቹ እኛ በኩል ነገሩን በጥልቀት የተረዳ ነው በ15ኛው መቶ ክፍለ ዘመን ነበር ያን ዘመን የመካከለኛው ዘመን ማብቂያ እያለን እንጠራዋለን ያ ዘመን የምሳል ክርስትናን የተላበሰ ነገር ግን የቀድሞውን የሮማን ስልጣኔ መሰረት ባደረገ መልኩ መላውን አውሮፓንና አጎራባች ሀገራትን የማዘመንና የማስልጠን ስራ በአዲስ መልክ የተጀመረበት ዘመን ነበር በዚህ የመካከለኛው ዘመን ማብቂያ ወቅት ደግሞ የኢትዮጵያ ንጉሰ ነገስት ዙፋን የወረሰው ዘርዓ ያዕቆብ ይባል ነበር የንጉሰ ነገስት ከቀደሙት የኢትዮጵያ ነገስታት በተለየና በከረረ ሁኔታ የአንዳምንን ስልጣኔ ተጠናክሮ ተሻሽሎ እንዲቀጥል ማድረግ ዋና ስራው አድርጎ ሲይዘው ጎን ለጎን ደግሞ ለኛ ለቫቲካን ቤተክርስቲያን በርካታ ያሉ መልእክቶችን አከታትሎ ይልክልን ነበር የንጉስ በዘመኑ በርካታ መጽሐፍት ልኮልናል እንዳልኩት ግን ብዙም ትኩረት አልሰጠናቸውም ነበር በስተመጨረሻ ግን የሚላኩልን መልእክቶች እየበረከቱ ሲሄዱ ሁሉንም መልእክቶች ጊዜ ወስደን በሙሉ ትኩረት አጠናናቸው በጥናታችን የተረዳነው የንጉሱን አቋም ግን እኛ እጅግ አደገኛና በዘመናዊ መንገድ ለመዘርጋት ካሰብነውና ቅድመ ዝግጅት ያደረግንበት ከነበረው ከአዲሱ የምድር መንግስት ምስረታ ጽንሰ ሐሳብ ጋር ፈጽሞ የሚቃረን ሆኖ ነበር ያገኘነው ንጉሱ ያዘው አቋም ወይም ፍልስፍና ከዚያ ከቀድሞ አባቶቹ የወረሰው ነው ነገር ግን በዘመኑ በአንዳምን ስልጣኔ ላይ የተለየ ትኩረት አድርጎ ወደ ማጠናከሪያ መራው የአውሮፓ ክርስቲያናዊ አገሮችን እንግዳ ይሆን እንቅስቃሴ ስለተረዳና ስለሰጋ ነበር ከቀደሙት ነገስታት በተለየ ሁኔታ አክርሮ ማስቀጠል የፈለገው ዘርዓ ያዕቆብ በዘመኑ ይልካቸው የነበሩ ዛሬም ድረስ በቫቲካን ቤተክርስቲያን የሚገኙ በርካታ ሰነዶችም ይሄንኑ የሚያረጋግጡ ናቸው ዘርዓ ያዕቆብ ወደ ቫቲካን ቤተክርስቲያን ወደ አውሮፓ ነገስታት ይልካቸው የነበሩ መልእክቶች መላው የአውሮፓ ክርስቲያን አገሮችን በምን አይነት መንገድ መመራትና መጓዝ እንዳለባቸው የሚያትቱ ሲሆኑ ጥናታዊ ጽሑፍ በመሰለው ጥራዝ ውስጥ የሚያንጸባርቁ ሐሳቦችም በተዋህዶ ቅኝት የተቀኙ ጠንከር ያሉ ማሳሰቢያዎች ምናልባትም ማስፈራሪያዎች የታከሉባቸውና የአገሪቱንና የንጉሱን አቋም በግልጽ የሚያሳዩ ነበሩ። ይህንን መልእክቱንም በቫቲካን ቤተክርስቲያን በኩል ለመላው የአውሮፓ ነገስታት እንዲደርስና በእኛ ቤተክርስቲያን በኩል ደግሞ እንደ ሃይማኖት የቀኖና ህግ ሆኖ እንዲሰራበት ይፈልግ ነበር ክርስቲያናዊ በሆኑ ሀገራትም መንግስታዊ ያስተዳደር ስራ አዘዲ ሆኖ ተግባራዊ እንዲሆንለት ይፈልግ ነበር ለዚያ ነበር እነዚያን በርካታ የመጽሐፍት ጥራዝ በየጊዜው እየጻፈ ይልክልን የነበረው በወቅቱ ደግሞ የአውሮፓ ክርስቲያን ህዝብ ዘመናዊነት አውሮፓን ለመመስረት ደፋ ቀና ሲሉ የነበረበት ወቅት ነው እኛም በዚያው እንዲቀጥል ነውና የምንፈልገው ከዘርዓ ያዕቆብ ተቃራኒ የሆኑ መልእክቶችን ነበር ለአውሮፓ ክርስቲያኖች አገሮችና ህዝቦች የምናደርሰው ምክንያቱም የዘርዓ ያዕቆብ ሃይማኖታዊ ፍልስፍና በአንዳንድ ክርስቲያን አገሮች ነገስታት እጅ ከገባና ተቀባይነት ካገኘ የጀመሩትን የምድር ስልጣኔ ተተው በዚያ ፍልስፍና የመወሰን ነገር እንዳይኖር ስለሰጋን ነው ስለዚህ የተጀመረው አካሄድ ተጠናክሮ እንዲቀጥል እንጂ እንዳይገታ የሚያደርጉ ምክሮችን ማሰራጨት ቀጠልን በሌላ አገላለጽ የዘርዓ ያዕቆብ ሃይማኖታዊ ፍልስፍና ተቃራኒ የሆነውን ያስተዳደር ዘዴ በአውሮፓ የመዘርጋቱን ሁኔታ ማፍጠን ነበረብን የዘርዓ ያዕቆብ ቁርጥ ሐሳብ የአውሮፓና የሌላው ክርስቲያናዊ የአገራት ነገስታት ተጠሪነታቸው በቀጥታ ለቤተ ክርስቲያን መሆን አለበት ነገስታቱም ክህነት ካስተዳደር እውቀት ጋር አጣምረው ሊይዙ ይገባል ሃይማኖታዊ እውቀት የሌላቸው ነገስታት በሹመት መቀጠል የለባቸውም የሚል ነው በዚህ አቋም የቫቲካን ቤተክርስቲያን ልዩነት አልነበራትም ነገር ግን እርሱ ያሰበው ወይም ይለን የነበረው ነገር በዚህ ሳይወሰን የምድር ስልጣኔ እንዲቆምም ያሳስባል በጥቅሉ እኛ የይምሰሉን ክርስትና ይዘን ወደ ተግባር እየገባንበት ከነበረው አካሄድ ጋር ፍጹም ተቃራኒ የሆነና ጨርሶ ተጣጥሞ ሊሄድ የማይችልን ነገር ነው በተዋህዶና በካቶሊክ መካከል ያለው ትልቁ ልዩነት እንደ ሰው እየገባን ሄደው በዚህ ንጉሰ ነገስት አማካኝነት ነበር እርሱም በአውሮፓ የካቶሊክ ክርስትና በኢትዮጵያ ተዋህዶ መካከል ያለውን ሰፊና ጥልቅ ልዩነት የገባው በእኛ እንግዳ በሆነ አካሄድ አማካኝነት ነበር ይህም አካሄዳችን እስኪያይ ድረስ ግን የእውነት ክርስቲያኖችን ነበር የምንመስለው ያው በሌሎች ነገሮች መለየታችን እንዳለ ሆኖ እና ዘርዓ ያዕቆብ በቀጥታ ይለን የነበረው የምድር ስልጣን በማያምኑ አህዛብ እጅ ከገባ ስልጣኔ ይከተላል
ስልጣኔ ሲስፋፋ አምላክን መፈታተን ይከተላል። አምላክን መፈታተን ሲከተል ምድር ያህዛብ ብቻ ትሆናለች። ሃይማኖቶች በነገስታት ደረጃ ካልተጠበቁ ንግስና በሃይማኖተኛ ህዝብ ምርጫና ፍላጎት የማይጸና ካልሆነ ሃይማኖተኛ ህዝብ ከመድረገጽ ጠፍቶ ምድር ያህዛብ ዕውቀት መፈተኛ ሆና አህዛብ በከንቱነት የሚፈነጩበት ዓለም ትሆናለች። ሃይማኖትን መንግስትና ህዝብን በጋራ ካልተጠበቁ አንድ ወገን ብቻ ተጠብቆ አያስቀጥለውም። በአውሮፓ ምድር የተመሰረቱ ያሉ አዳዲስ ሀገሮች ዓለማዊ በሆኑና የምድር ስልጣኔን በሚናፍቁ በጦረኛ አህዛብ ንግስታት እንዳይመሩ አደራ ይላል። እንዲህ የሚሉ ጭብጦች አሏቸው መረር ባሉና በጠጣር ቃላት የተዋቀሩ ተከታታይ የሆኑና ጠንካራ ማሳሰቢያ ተከለባቸው ዝርዝር ሃይማኖታዊ ጥናቶችን ያዙ ጥራዞችን ነበር ከማስጠንቀቂያ ጋር በቫቲካን ቤተክርስቲያን በኩል እንዲደርሰን አድርጎ አባስቶ ይልክ የነበረው። በቫቲካን በኩል ይልክልን ከነበረው አሁንም ድረስ በጃችን ከሚገኙት መልእክቶች ውስጥ አንዱ እጅግ አስገራሚና ደፋር መልእክትም ስለሆነ ሁሌም ደጋግሜ ሳስታውሰው የምኖረው ነው። እንግዲህ ዘርዓ ያዕቆብ እንዲህ ያሉ እንግዳ መልእክቶችን ማስጠንቀቂያዎችን መላክ ማዘውተር ጀመረው ዓለማችን ከመካከለኛው ዘመን ጀምሮ መሰልጠን መጀመሯን በማየቱ ነው። ይህን መስማቱ ወይም ማወቁ አይደለም የሚገርመው። እጅግ የሚደንቀው ነገር ይህ አይነቱ ስልጣኔ በማን ምክር እገዛና ድጋፍ እንደተጀመረ ማወቁና ለማን ጥቅም ሲባል እንደተጀመረ እንዳለ መገንዘቡ ሄዶ ሄዶ ለምን ዓላማ እንደሚውል ቀድሞ መረዳቱ ነው። ያስደነቀን ያም ነው ያሳሰበን እና ይህ ደፋር መልእክቱ ቃል በቃል ምን ይላል? የአውሮፓ ክርስቲያናዊ አገሮች አካሄድ አላማረኝም። ሳታውቁት እንዳትጠፉ። የምታማክሯቸው መናፍስት አይጠቅሟችሁም። ለሮማና ለግሪክ ሰዎች አልበጁም። በእነርሱ ምክር ይሄዳችሁ ካልሆነ በቀር እንደ ክርስቲያን አገርና ህዝብ ቤተ መቅደስን ትታችሁ ከተማን ማሸብረቅ አታስቀድሙም ነበር። ህዝበ ክርስቲያኑን በክርስቶስ ህግ በመምራት ምትክ አህዛብን ጦር ሰራዊት ያደረጋችሁ ያደረጃችሁ አገር መውረር ሞያ አድርጋችሁ አትይዙትም ነበር። አንዳንድ እንግዳ ነገር ያለበት ስራ እየሰራችሁ እንደሆነ እየሰማን ነው። ተዋህዶ ሁኑ ምንል እንዲህ በእንግዳ ነገር ተማርካችሁ እንዲህ እንዳትጠፉብን እኛም አጋዥ ክርስቲያን አገር እንዳናጣ ብለን ነው ይልና አያይዞ ደግሞ ተዋህዶን እንድንከተል እንዴት ሲል ይመክረናል። የክርስቲያን አገሮች መንግስታት ክርስትና ተዋህዶ ነው መሆን ያለበት ምንላችሁ ባጎል ክርስትና እንዳይጠፉብን ነው። ማትኖሩትን ክርስትና ማራመድ አይበጃችሁም ለጽድቅም አያበቃችሁም። ነፍስና ስጋን አዋህዶ በእንግድነት ምድር መኖር የሚቻለው በተዋህዶ ነው። አሊያ ግን ግራን ሲመቷችሁ ቀኝን ላትሰጡ አጎል ክርስቲያንን አትበሉ። እንዲያያላችሁ ስራችሁንና እድገታችሁን ግን የክርስቲያን ሳይሆን ክርስቲያንን አትበሉ። ጦራችሁ መርከባችሁ ቢገን ይህ የክርስቶስ ስራት አይደለም። ጥቅምና ድርሻው ለዲያብሎስ እንጂ ለማንም አይሆንም። የክርስትናን ስራ በእያሉበት ማጥበቅ፣ አህዛብን በወንጌል መመለስ፣ እነሱንም በነገስታት ማስጠበቅ ሲኖርባችሁ አጓጉል መንገድን መርጣችሁ በክፉ መንገድ እየተጓዛችሁ ነው እያለ ስድብ ቀረሽ የሚባል ከበድ ያለ ማስጠንቀቂያ ያለው ስጋት የሚንጸባረቅበት ግልጽ መልእክት ነበር ይልክልን የነበረው። በጥቅሉ ዘርዓ ያዕቆብ አካሄዳችንን ደርሶበታል። ይህን ሚስጥር ቀድሞ ሊረዳው የቻለበት ምክንያትን ዘግይተን እስከምናውቅ ድረስ አንዳንድ የግብፅ ጳጳሳት ሳይጠቁሙት አልቀሩም ብለን ነበር ያሰብነው። ነገር ግን እንደዚህ አልነበረም። ዘርዓ ያዕቆብ ከንግስናው በፊት በአገሪቱ ውስጥ ያሉት በርካታ ሃይማኖቶችን ሰነዶች መርምሮ የተዋህዶ ሚስጥሮችን በጥልቀት ገብተውት የነገሰ የዚያ ዘመን ድንቅ ንጉሰ ነገስት ስለነበረ ነው። ብቻ ግን እርሱ መምከሩ ነው ሆም ብለን የምናደርገው እንቅስቃሴ ሳይሆን ሳናውቅ ተታለን ስለመሰለው መሆኑ ነው እንዲህ ያለውን ምክር የላከውም። ስለዚህ ጠርጥሯል ወይም ገምቷል አሊያም አካሄዳችን ገብቶታል ማለት ነው። ደርሶበት ነበር ለማለት ይቻላል። ያ እንዳይሆን ሲልም ነው ጸጉር ስንጠቃ ያልሆነ ነገር ግን የመሰለ ረጅም ዓመታትን የፈጀ ሃይማኖታዊ ሙግት በዘመኑ የጀመረውና የአገሪቱን ሊቃውንት አሟግቶ አሸናፊውን ሀሳብ በአገሪቱ ለማጽናት የሞከረው። ዛሬ ላይ ብዙዎች ኦርቶዶክስ ተዋህዶ ሲባል ተዋህዶ ብቻ ይመስላቸዋል፣ ቀጥተኛ ብለውም ይተረጉሙታል። ትርጉሙ ግን ይሄ ብቻ አይደለም። ያ ሁሉ በአንድ ባህሪና በሶስት ባህሪ እየተባለ ሲካሄድ የነበረው ሃይማኖታዊ ፍጭትና የሊቃውንት ሙግትም ቢሆን ሚስጥሩ የአሁኖቹ ከተሜ ሊቃውንት እንደሚያስቡት በአንድ አቅጣጫ ብቻ የሚተረጎም አልነበረም። ሌላ ተጓዳኝ ሚስጥርም አለው። ስጋን እንደ ስጋ ነፍስንም እንደ ነፍስ አጣምሮ አዋህዶ የሚለው አንዱ መገለጫው ቢሆንም ትርጓሚው ግን በዚህ ብቻ ተወስኖ የሚቀር አይደለም። በውስጡ እጅግ ለማመን የሚከብዱ ዝርዝር ሀሳቦችና ሃይማኖታዊ ትርጓሚዎችን የያዘ ነው። የሆነው ሆኖ ዘርዓ ያዕቆብ የተባለው ንጉሠ ነገሥት
በዘመኑ እንዲያና እንዲህ የሚሉት ላይ ጠንከር ያለ የኃይል እርምጃ የወሰደው በዚህ አይነቱ መነሻነት ምክንያት ነበር። በርሱ አገላለጽ የአውሮፓ ክርስቲያኖች ኦርቶዶክስ ተዋህዶ በሚለው ካልጸኑ ከሁሉም አንድ ያጡ መሆናቸው ነውና ተጠንቀቁ ማለቱ ነው። ከነብስም ከስጋም ሳይሆን መቅረት ማለት ነውና ከተግባራቹ ታቀቡ ይያለን ነው። ክርስቲያናዊ የሆነ ሃይማኖታዊ ህግ እያለ ህግ ሳይኖር እንደኖሩት አህዛብ ያማልክትን ምክር ተከትለው እንደጠፉት እንደቀድሞቹ አትሆኑ ይያለን ነው። በተዋህዶ አምኖ ሁለቱን አጣጥሞ መሄድ ካልተቻለ ሃይማኖቱም ይፈርሳል፣ አገርም ይፈርሳል። ምእመን የሚባል ነገር አይኖርበትም፣ አስቡበት ይያለን ነው። ዘራያቆብ ለሰው ይሰገዳል አይሰገድም የሚለውን ሰው ለሰው ካልሰገደ በቀር መከባበር አይኖርም። መከባበር ከሌለ ታዛዥ አዛዥ አይኖርም። ነገስታት በህዝብ ካልተከበሩ አገርና ግዛት አይጸናም። ነገስታት በህዝብ መከበር ያለባቸው ግን በሃይማኖታቸው ብቻ እንጂ ከእንግዳ ስልጣኔ ጋር ህዝቡን በማስተዋወቃቸው መሆን የለበትም። የነገስታት ሃይማኖት የህዝብ፣ የህዝብ ሃይማኖት የነገስታት ሆኖ ነው መቀጠል ያለበት። ንጉሱ በህዝብ፣ ህዝቡ በንጉስ እየታዘዘ ተከባብሮና ተስማምቶ ታዛዥና አዛዥ ሆኖ መቀጠል የሚቻለው ደግሞ የነገስታት ተጠሪነት ለአምላኩ ከሆነ ብቻ ነው። የህዝብ ተጠሪነት እንደ ስጋ የአምላክ ተጠሪ ለሆነ ነገስታት እንደ መንፈሳዊ ሰው ለአምላክ ነው መሆን ያለበት። ስልጣኔም በቤተክርስቲያን ብቻ ተወስኖ ነው መቀጠል ያለበት። እንዲህም ሆኖ ህዝብና ነገስታት በአንድ ተዋህዶ በተመሳሳይ ሃይማኖት ካልኖረ፣ በአንድ ሃይማኖት ካልተመራ ያን ሃይማኖት በጋራ መጠበቅ አይቻልም። በአንድ ክርስትና የተለያየ ትርጉም ይዞ መከፋፈል ለሀገርም ለህዝብም ለነገስታትም ለቤተክርስቲያንም ለአምላክም የተመቸ አይደለም። ክርስቲያን ነን እያሉ የክርስቲያን ሊቃውንት እንደልባቸው ተጉዘው እንዲሰለጥኑ መፍቀድ፣ ጠቢባን ወደ መንገድ እንዲጓዙ መፍቀድ ወደ አጓጉል ስልጣኔ ያስገባል፣ ሃይማኖትን አደጋ ላይ ይጥላል። የዚህ አካሄድ ምንጭም የክርስቲያን አገሮች ነገስታት ዓለማዊና አህዛብ መሆናቸው ነውና ተው ትኩረታችሁ በቤተክርስቲያን ላይ ብቻ ይሁን እያልን ነው። የአገርን ሃይማኖት መጠበቅ ያለበት መንግስት ነው። መንግስታዊ ሃይማኖት ሆኖ ስጋዊ ህይወትን ከመንፈሳዊ ህይወት አዋህዶ ካልቀጠለ አደጋው የከፋ ነው። ህዝብና መንግስት አንድ እንዲሆን፣ በሁለቱም ህግ እንዲመራ፣ ለሁለቱም እንዲገዛ፣ ሁለቱንም አጣጥሞ አዋህዶ መኖር እንዲችል ማድረግ ያስፈልጋል። የሳጥናኤል ጎል በኢትዮጵያ። ወደ ቤተሰቦቻችን እንግዲህ ይሄ መጽሐፍ የምርም ያላነበባችሁ ካላችሁ እንድታነቡት እንጋብዛችኋለን። ታዲያ ስታነቡት ከቁጥር አንድ ጀምሮ ቢሆን የተሻለ ነው። ዓለማችን ላይ ምን እየተከናወነ ነው፣ ወደፊትስ ምን ይመጣል የሚለውን ነገር በሚገርም ድንቅ አጻጻፍ የጻፈ ሚስጥሮችን ጎልጉሎ ያወጣ መጽሐፍ ነው የሳጥናኤል ጎል በኢትዮጵያ እና በጣም ነው የምትገረሙት። ደራሲው በልቦለድ መልኩ ቢጽፍ የልጁን የአእምሮ ልዕልና የደራሲውን የአእምሮ ልዕልና የሚገርም ሆኖ አግኝቸዋለሁ እኔ በበኩሌ ማለት ነው። ውድ ቤተሰቦቻችን እንግዲህ እንተም ሀሳብ አስተያየታችሁን አጋሩን። በቀጣይ መረጃ እስከምንገናኝ ቸር ቆዩን።